የዳንዲቦሮ አስተማሪዎች ይህንን ፕሮግራም ለማስዋብ እንደዚህ ዲኮር አድርገው ልጆቹ ደስ እንዲላቸው የየራሳቸውን እንዲያዘጋጅተዋል። ደስ ብሎኛል። አዎ፣ አስተማሪዎችን ማመስገን እፈልጋለሁ። ሌላ ጓደኞችን ሌላ ማመስገን የምፈልገው ወንድሞችንና እናትና አባት ሚኩ ዋተሜ እኳ ያልተያዘኩ እኳ ተመለክ ቆያማየት እወድካለው ሚኪዬ፣ እንወድካለን። እንኳን ተመረክልን፣ እንኳን ለዚህ ማድረግ አበቃክ። በጣም ደስ ብሎናል። እሱ ምንድን ነው? አበባ። ለማን ነው? ለማን ነው? የሚኪ ሚኪ ሰጠ። አዎ ሚኩ፣ ያው ሰቃይ ልጅ ስለሆንክ ደስ ብሎኛል። በጣም ሰቃይ ነህ። ዛሬ ደግሞ ያው እንደምታቀርብ ነግረኛል። ጥሩ ውጤት ነው ያመጣኸው። ስለዚህ ለዚህ ቀን እንኳን አደረሰን። የመጨረሻውም ጎበዝ ተማሪ የሆነ እንደምታኮራን ሀገርን እንደምታኮራ እርግጠኛ ነኝ። እወድሃለሁ የኔ ፍቅር የኔ ልጅ። ጉድ ሞርኒንግ ኤቭሪዋን፣ ማይ ኔም ኢዝ ሚኪያ ሱባምላ ካረንት ፍሮም ቤልስ ክላስ ናም ጎይንግ ቱ ፕሬዘንት ፖይም ኦን አይ ሜ ሊትል ጓጀት አይ ሜ ሊትል ጓጀት አረንት ፕራውድ ኦፍ ሚ አይ ኖ ማይ ነምበር ኤን ማይ ኤቢሲ ናም ጎይንግ ቱ ዘ ቢግ ኪድ ስኩል Bye bye kindergarten. Thank you for listening.
Thank you.